بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه وموالاه ودنا يتكبراتشو يا إسلام لجوش السلام عليكم ورحمة الله وبركاته بالله بأ الله فكاد أو ترك قبتن أنكارا متبال كتماوست هوسبيتالو ميقين يبات كتماانو أه زيش كتماوست انقين يالن أه يالن بات هنيتا انقديه مولو لما ودنا زاري بك القدس. በአላህ ፈቃድ እንግዲህ ያው በቅድሚያ ኢትዮጵያ ውስጥ የነበረውን ሁኔታ በማንሳት እንደ መነሻ ግብአት እንዲሆነኝ ለማስረዳት ያክል ነው ኢትዮጵያ ውስጥ የነበረው ሁኔታ ያው እዛ ምርመራ ተደርጎ ነበር አባቴ ከዛም በዛ ምርመራ መሰረት አንካራ ላይ ያለው ሆስፒታል ማለት ነው ይሄ ሆስፒታሉ ይሄን ያክል ብር ብቻ ነው ወጪ የሚያስፈልጋችሁ በማለት ወደዚህ ጠርቶን እዚህ መተናልኛም ከዚህ በፊት እንግዲህ ግልጽ አድርጌው ነበረ በሰዓቱ የነበረው ሁኔታ ግልጽ አድርጌው ነበረ እስካሁን ድረስ የቆየንበት ምክንያት እዚህ ከመጣን በኋላ አዲስ ነገር ተከሰተ ማለት እዚህ ከመጣን በኋላ እንደ አዲስ አይተውታል ሁኔታውን ተመልክተዋል ራጃ አንስተው መሰራት ያለበትን ምንድን መሰራት እንዳለበት በፊት ኢትዮጵያ ላይ ሁነን እንዳሳየናቸው ሳይሆን ቀርቶ እዚህ ሀሳብ ቀይረው ማለት ነው መሰራት ያለበት በሌላ አይነት መንገር ነው እኛ ጋር ደግሞ ይሄ ነገር ስለማይገኝ ከሌላ ቦታ ነው መምጣት ያለበት በማለት አንዳንድ ነገሮችን ሰቅለው ብን ስለነበረ የተረጋጋ ነገር ስላልነበር እስካሁን ድረስ ቆይተን እንጂ ከመጣን ይኸው ሳምንት እየሆነን ነው ማለት ነው ማክሰኞ አካባቢ ነው ወደዚህ የመጣ ነው ነገ ማክሰኞ ሳምንታችን ይሆናል ማለት ነው እስካሁን ድረስ ግን ዛሬ ነው እንግዲህ የመጨረሻውን ንግግር የነገሩን በፊት ኢትዮጵያ ላይ ያስፈልጋችኋል ካኑን በበለጠ አንድ ሺህ ዶላር ነው የጨመሩብን ማለት ነው ያም ሆኖ ግን አልሐምዱሊላህ ያው ጥሩ ስራ እንሰራለን ብለው ጥሩ ተስፋ ሰጥተውናል ያው በዚህ አይነት መልኩ ከሆነ በጣም ጥሩ ስራ ውጤታማ የሚያደርግ የሆነ ስራ እንደምንሰራ እርግጠኛ በማለት ነው እነሱም የተናገሩት ከዚህ ውጭ ከሆነ ግን እርግጠኛ ማያደርግ የሆነ ስራ ነው ልንሰራ የምንችለው በማለት የሚያስፈራራ ንግግር ስለነገሩን ያው ያንን አማራጭ ስተን አሁን ወደዚህኛው አማራጭ ተገልብጠናል ስለዚህ አርቴፊሻል የሚባል ነገር የሆነ አርቲፊሻል የሆነ ነገር ነው አሁን ሆድ ውስጥ ሊከቱ ያሰቡት ማለት ነው መስተካከል ያለበት በዚህ በአርቴፊሻሉ ነገር ካልሆነ በስተቀር በፍጹም ሊስተካከል የማይችልበት መንገድ አለበ ማለት ነው የነገሩን ስለዚህ በዛ የተነሳ ይሄን አማራጭ ልንመርጥ ችለናል ማለት ነው ውድ የኢስላም ልጆች እንሻላ ያው ይሄ ጉዳይ የእኔ ጉዳይ ብቻም ስላልሆነ የብዙሃኖች ጉዳይም ስለሆነ እያንዳንዱን መረጃ ለእናንተ ለማድረስም መጀመሪያውንም ቃል ገብቼ ስለነበረ ነገ ወይም ነገ ወዲያ ወደ ቀዶ ጥገና መግባቱ ማይቀር ነው የሚሆነው ምክንያቱም ዛሬ ሙሉ የደም ቴስት አድርገዋል ኮሮናም ምርመራ አድርገዋል ዛሬ ማለት ነው ያው ሁለት ቀን አንድ ቀን ሲቀረው ነው ይሄ ነገር የሚደረገው ተብለናል ያለው ሁኔታ ትንሽ እኛም ቋንቋቸው ስለሚከብደን በአስተርጓሚ ያለ ነው ትንሽ ይከብዳል ምክንያቱም ሰው ሀገር ላይ ነው ያለ ነው የሰው ቋንቋ ነው እየተጠቀም ያለነው። ይሄ ቋንቋ ደግሞ በጣም በአድ ነው ከአረበኛም ከእንግሊዝኛም በጣም ራቅ ያለ ቋንቋም ነው የሚጠቀሙት የቱርክ ቋንቋ እናንተ ታውቁታላችሁ በተወሰነ መልኩ እንግዲህ ያለውን ነገር ይህን ይመስላል በአሁን ሰዓት ያለው ማለት ነው ኢንሻላ ከኢትዮጵያ ስንመጣ የነበረው ሁኔታ ግልጽ ሆኑላችኋል አብዛኛዎቻችሁ ብዬ አስባለሁ ያው የተወሰነ ብር ነበር ቀርቶን የመጣ ነው ወደዚህ ማለት ሳይሞላ ማለት ነው በተለያዩ ነገሮች አሟልተን ነበር የመጣ ነው አሁን ደግሞ በተጨማሪ አንድ ሺህ ዶላር ነው ያስፈልጋችኋል ብለውን የነበረው እንግዲህ ያው እነዚህ ነገሮችን አጠናቀን ቀጥታ ወደ ህክምና ይሄንን ሁለት ቀን ነው መግባት የሚኖርብን ማለት ነው ኢንሻላ ከዚህ በፊት ብዙ የተለያዩ ምርመራዎችን አድርገዋል ያው እኛ ሞያውም ስለሌለን ግን ምን አይነት ምርመራም እያደረጉ እንደሆነ ስለማናቀው እንጂ ከመጣንበት ጊዜ ጀምሮ እስካሁን ድረስ ሶስት ጊዜ ቢያንስ በንሹ ሶስት ጊዜ የሚያክል ምርመራዎችን አድርገዋል የሽንት ምርመራ የደም ምርመራ እንዲሁም ደግሞ የዛሬ ኮሮና ምርመራም አድርገዋል ራጅም አድርገው የተበጠሰበት ቦታ እንዴት እንደሚያደርገው እና እንዴት አድርገው መስራት እንዳለባቸው ያለውን ሁሉ ጥንቃቄ በተሞላበት መልኩ ከሞላ ጎደል ቼክ ስላደረጉ ለወደፊት የሚጠበቀው ነገር ምንድን ነው ሙሉ ለሙሉ ምርመራ ነው ማለት ነው እንሻ በአሁኑ ሰዓት ያረፍ ነው ሆቴሉ በጣም ከባድ ስለሆነ ሆቴል የሚከፈለው ክፍያ በጣም ያለ አግባብ የሆነ ክፍያ ስለነበረ አብዱ ከዚህ በፊት ሚዲያ ላይ ዋለሁ የምታስታውሱ ታስታውሳላችሁ አብዱ ሲራጅ ወይም መስጂድ ላይ ሲጠየቅለት የነበረው እዚሁ ቻናል ላይ የለቀኩት ሰያቲው ላይ የለቀኩለት እሱ ከዚህ በፊት መጥቶ እዚህ ሲተሃከምበት የነበረው ሆስፒታል ነው ፋዘሪም እንዲታከም ያደረግ ነውእና። እሱ የተከራያት ቤት ነበረች እዛች ቤት ውስጥ ነው ያረፍ ነው መተን ማለት ነው እንሻላ አሁንም እንግዲህ ውጤቱ ምን ነው እንዴት ነው የነበረው ሁኔታ አብዛኛዎቻችሁ ጠይቃችሁኛል ምን ደረሰ ነገሩ እንዴት ነው ማዕመላ ተሰራለት ወይ ያላችሁኝ ያላችሁ እንግዲህ ሊሰራለት የሚችለው ቀጣይ ሳምንት በዚህ ሳምንት ውስጥ ነው ማለት ነው ዛሬ ሰኞ ነው ስለዚህ ማክሰኞ ሮብ ሀሙስን እንግዲህ እስከ ጁሙዓ ድረስ ባለው ይሰራልታል የሚል ተስፋን ነው የያዝ ያው በጣም ብዙ ሰዎች አሉ ከተለያዩ ሀገራቶች ይመጡባቸዋል በብዛት ከሶማሌ ይመጡ አሉ ከኢትዮጵያም የሚመጡ አሉ ከተለያዩ ሀገራቶች እየመጡ እዚህ ያሰራሉ ሆስፒታሉ ትንሽ ያው ታዋቂም ሆስፒታል እንደመሆኑ መጠን እንዲሁም ደግሞ ብዙ ዘርፎችን እንደሚያስተናግድ ያው የተመለከትንበት ሁኔታ ነው ያለው እንሻላ ሁላችሁም ዶአ እንድታደርጉልን ጥሩ የሆነ ኦፕራሲዮን ሆኖ ውጤታማ የሆነ ሙዓመላ እንዲኖር ሁላችሁም ዱ እንድታደርጉልን እንጠይቃለን በአላህ ፍቃድ እንሻ ብዙ የተነየቱ ንያዎችንም ተከታትለናል ከዚህ በፊት የገቡ ገቢዎችም አሉ ለሁላችሁም አላ ስብን ካሰባችሁት በላይ ርዚቃችሁን አላህ እንዲያሰፋላችሁ አላህ ስብን እናንተ ከተቸገራችሁት በላይ እንዲያሟላላችሁ እንዲያሳካላችሁ ምኞታችን ነው ዶዓችን ነው ንያዎችም በአሁንም የምትጠይቁኝ አካውንት ብላችሁ ለምትጠይቁኝ እንሻ እዚህ ላይ የምትመለከቱትን አካውንት በመጠቀም ገቢ ማድረግ እንደምትችሉ ለመግለጽ ነው ማለት ነው ጥሩ የሆነ ህክምና እንዲገጥመን እናንተም ዶዓችሁን እንዳትዘነጉ እንዳትረሱን ዱ ውልኢቢ ሙስተጃብ የሩቅ ሰው ተቀባይነት አለው ሉ ሱ ም ስለዚ በሩቁናችሁ እኛን ማስታወሳችሁ እኛም በሩቁን ናንተን ማስታወሳችን ተቀባይነት ሊኖረው ስለሚችል በ እንረሳሳ ሰላሙ ይም ረላ በረካሁ በአላ ቃድ ም እየተከታተልኩኝ ያለውን ነገር ማደርሳችሁ ይሆናል